በነ ኢሎን መስክ፣ ጄፍ ቤዞስ፣ ቢል ጌትስ፣ ዎል ስትሪት እና ታላላቅ የቴክኖሎጂ ካምፓኒዎች ዘመን ስለሌላ ሀብታም አምሯችን እንዲያስብ መጠየቁ ግራም ያጋባ ቢሆንም እውነታው ግን በሰው ልጆች ታሪክ ሁሉ ውስጥ ዛሬም ድረስ የማንሳ ሙሳን ያህል ሀብታም አልተፈጠረም። ማንሳ ሙሳ በ1280 አካባቢ ተወልዶ ከ1312 እስከ 1337 ድረስ በታላቂቱ የማሌ ግዛት ላይ የነገሰ እጅግ የናጠጠ ሀብታም የሚለው ቃል የማይገልጸው ንጉሥ ነበር። ጥንታዊ የማሌ ግዛት ዘመናዊቷ ማሊን ጨምሮ ሴኔጋል፣ ጋምቢያ፣ ጊኒ፣ ኒጀር፣ ናይጄሪያ፣ ቻድ፣ ሞሪታንያና ቡርኪና ፋሶ ድረስ የተንሰራፋ ነበር። ጥንታዊ የማሌ ግዛት በምዕራብ አፍሪካ ከታዩ ግዛቶች መካከል እጅግ ግዙፉ ሲሆን በወቅቱ ከዓለማችን ሕዝብ መካከልም 5% ያህሉን የያዘ ወርቃማው የአፍሪካ የንግድ ዘመን በመባል በሚታወቀው 14ኛው ክፍለ ዘመን ያበበ ስልጣኔ መገኛም ነበር። በዘመኑ ግማሽ ያክሉ የዓለማችን ወርቅ መገኛም በዚሁ በታላቂቱ የማሊ ግዛት ውስጥ ነበር። ማንሳ ሙሳ በ1322 ከመንገሱ በፊት ታላቅ ወንድሙ ዳግማዊ አቡበክሪ ኬይታ ማሊን ያስተዳድር ነበር። ዳግማዊ አቡበክሪ ኬይታ ብዙ ጊዜ ከአትላንቲክ ውቅያኖስ ወዲያ ስላሉ ዓለማት ለማወቅ ይጓጓ ነበር አሉ። ጓጉቶም አልቀረ ከዕለታት በአንደኛው ቀን 3000 መርከቦቹ ላይ ተከታዮቹን ጭኖ ሰፊውን ውቅያኖስ ቀዘፈ። ዙፋኑንና የዓለማችን ሀብታም የሆነች ግዛቱን ትቶ ቀዘፈ። ታዲያ ዛሬም ድረስ ዳግማዊ ንጉሥ አቡበክሪ ኬይታና በ3000 መርከቦች የተጫኑት አጃቢዎቹ ከአትላንቲክ ማዶ ምን እንዳገኙ ሳናውቅ፣ ምን እንዳዋጣቸው ሳንሰማ ዛሬም አለን። ወደ ጉዳያችን እንመለስና ማንሳ ሙሳ፣ በነገራችን ላይ ማንሳ ማለት ንጉሥ ወይም ሱልጣን እንደማለት ነው፣ የወንድሙን ደብዛ መጥፋት ተከትሎ በማሊ ነገሰ። ግዛቷን አስፋፋ፣ በሀብቷ ላይ ሀብት ጨመረላት፣ ንግድ አስፋፋ። ማሊንም በአፍሪካ እጅግ ባለጸጋዋ ግዛት አደረጋት። የሆነ ሆኖ በዓለማችን እንደ ማንሳ ሙሳ ያለ ሀብታም ኖሮ አያውቅም የሚባለው ምን ያክል ሀብት ቢኖረው ነው? ይህን ጥያቄ በአንድ ምሳሌ ብናስረዳስ? ማንሳ ሙሳ ለሃይማኖቱ ቀና የሆነ ሙስሊም ንጉሥ ነበር፣ ኢስላማዊ ግዴታውንም የሚወጣ። ታዲያ በ1324 ከነገሰ ከ12 ዓመታት በኋላ ማለት ነው ሐጅ ለማድረግ ወደ መካ ያደረገው ጉዞ እስከ ዛሬም ድረስ በሰው ልጆች ታሪክ ሁሉ ታይቶ የማይታወቅ ይባልለታል። 60,000 ሰዎች፣ 100 ዝሆኖች፣ 80 ግመሎችና እጅግ የሰለጠኑ 500 የግል ጠባቂዎችን አስከትሎ ባረፈበት ሁሉ መንደር፣ ባረፈበት ሁሉ ከተማ እየመሰረተ፣ ባለፈበት ሁሉ አሻራውን ያስቀረሰውም ነበር። ከማሊ ተነስቶ መካ እስኪደርስ ድረስም 2700 ኪሎ ሜትሮችን ተጉዟል። ይህንን ያክል ርቀት ሲጓዝም የሚያርፍበት ቦታ የትም ይሁን የት፣ ዕለቱ አርብ ከሆነ መስጂድ ያስገነባ ነበር። ለመገበያያ የያዛቸውን ሽርፍራፊ የወርቅ ክምችት ትተን ለአንዳንድ ጥቃቅን ወጪዎች እንዲሆነው 21,000 ኪሎ ግራም ወርቅ በ12,000 አገልጋዮቹ አሸክሞ ይዞ ነበር። በእርግጥ ከ21,000 ኪሎ ግራም ወርቅ ውስጥ አብዛኛውን በዘካ መልክ ለድሆች ሰጥቷል። እንደሚባለውም ወርቅ ለድሆች ባከፋፈለባቸው እንደ ካይሮ፣ መካና መዲና ባሉ ራሳቸው ወርቅ አምራች በሆኑ አካባቢዎች ለ10 ዓመት የቆየ የኢኮኖሚ ውድቀት ወይም ሪሴሽን እንዲከሰት ምክንያት ሆኖ ነበር ይለናል ታሪክ። ከዚህ የሐጅ ጉዞ በኋላ እምብዛም የማትታወቀው ማሊ አለማወቃት። ከሐጅ ጉዞ ሲመለስ ብዙ ወዳጆችና ተከታዮችን አፈራ። ከዘመኑ እውቅ እስላማዊ ምሁራንና ጠበብቶች መካከልም ብዙዎቹ አብረውት ወደ ማሊ ተመለሱ። በ14ኛው ክፍለ ዘመን የአገራትን ካርታ በመሳል የሚታወቀው የካታላን አትላስ ማንሳ ሙሳ በዙፋኑ ላይ ተቀምጦ በአንድ እጁ የወርቅ ሳንቲም፣ በሌላኛው ደግሞ የወርቅ በትሩን ይዞ የሚታይበትን ካርታ ለዓለም ይፋ አደረገ። ከሐጅ ጉዞ ከተመለሰ በኋላ ለድሃ የሀገሩ ዜጎች ወርቅ አከፋፈለ፣ ከተማዎችን ቆረቆረ፣ ብዙ መስጂዶችና የመማሪያ ማዕከል የሆኑ መድረሳዎችንም አስገነባ። ከነዚህ ሁሉ ግን የበረሃዋ ፈርጥ የቲምቡክቱ ከተማ በልቡ
ልዩ ስፍራ ነበራት ይላሉ። ቲምቦክቱን በአፍሪካ ብቻ ሳይሆን በዓለምም ጭምር ተጽዕኖ ፈጣሪ ከሆኑ የንግድ የባህልና የትምህርት ማዕከላት መካከል አንዱ አድርጓታል። ማንሳ ሙሳ 200 ኪሎ ግራም ወርቅ ከፍሎ ያሰራው የጅንጉረበር መስጊድ ዛሬም ድረስ በቲምቦክቱ እንደቆመ ይገኛል። እውቁ የቲምቦክቱ ዩኒቨርሲቲ ከ25000 በላይ ተማሪዎችና ከአንድ ሚሊየን በላይ መጽሐፍትን የያዘ ላይብረሪም የነበረው ታላቅ ተቋም ነበር። በዚህም ምክንያት ቲምቦክቱ በ14ኛው ክፍለ ዘመን ዋና የእስልምና ልህቀት ዩኒቨርሲቲ መገኛ እንዲሁም የምርምር ማዕከል ነበረች። ይህ ሁሉ የሆነው ታዲያ አውሮፓውያን አፍሪካ በጨለማ የተዋጠች የአረመኔዎች አህጉር እያሉ በሚጠሩት ዘመኗ ነበር። ወደ ቀደመው ጥያቄያችን እንመለስና የማንሳ ሙሳ ሀብት ምን ያህል ነበር ለሚለው ጥያቄ መልስ እንፈልግ። ከጊዜው መርዘምና መራቅ አንጻር የሀብቱን መጠን በትክክል ማስቀመጥ ቢከብድም በናሽናል ጂኦግራፊክ ግምት መሰረት በዛሬው የገንዘብ ዋጋ ከ400 ቢሊዮን ዶላር በላይ ነበር። ይህም መጠን ከአክሲዮን ሽያጭና ከባንክ ብድር የጸዳ መሆኑን ልብ ይሏል። ማንሳ ሙሳ ሰው ነበርና በ1337 ከዚህ ዓለም በሞት ተለየ። በተራውም በልጁ ተተካ። ነገር ግን አንድ አድርጎ ያተለቃት ማሊ በጊዜ ሂደት ተሸራረፈች፣ ትንንሽ ሆነች። ሆኖም ማንሳ ሙሳ ዛሬም ድረስ በሰዎች ህሊና ውስጥ ድንቅ የሀብት ምልክት ሆኖ ቀርቷል። ሀብቱ በሰጠው ነጻነትም ሀገሩ ማሊን የእስልምና ሃይማኖት ትምህርት ዕውቀትና ባህል ማዕከል አድርጓታል።